እኔ አሁን ከባለፈው በጣም ደህና ነኝ። በጣም ተሽሎኛል፣ ደህና ነኝ። ቀንሷል መድኃኒት በህክምና እንትን አግኝቻለሁ። አሁን ደህና ነኝ፣ እየተሻለ ነው። አንቺ እጅግ በጣም ተቸግረሽ ነው የነበረው፣ መስራት አልቻልሽም። ኢቭን የግልሽን ስራ ሰርተሽ ከፍተሽ እንኳን እየሰራሽ እንደነበረ እና ነገር ግን ይሄ ፊትሽ ላይ ባለው ህመም ምክንያት ሰዎች ምግብ ቤትሽ መጥተው መመገብ እንዳልቻሉ እየነገርሽ ነበረ። በቃ የታመምኩም አይመስልም፣ ደስ ይለኛል። በቃ ኦኬ። ውቢት ዛሬ በተሻለ ጤና ላይ ትገኛለች። በጣም እጅግ እጅግ በጣም ደስ ብሎኛል። በጣም በጣም ነው ደስ ያለኝ። በጤናዋ ላይ እጅግ መሻሻል አለ። ስለዚህ በጉዞ ውስጥ ምን እንደተደረገላት ምን እንዳደረገች እሷን ጠይቃታለን ማለት ነው። ውቢትዬ እንዴት ነሽ? እንዴት ነሽ? አሁን ጤናሽ? አሁን ምን አዲስ ነገር አለ? ጤና አሁን ከባለፈው በጣም ደህና ነኝ። በጣም ተሽሎኛል፣ ደህና ነኝ። ምን አዲስ ነገር አለ ማለት ባለፈው ነግረሽ ነበር፣ በጣም ፊትሽ አብጦ ነበረ። አይንሽም ራሱ ለመግለጽ በጣም ተቸግረሽ ነበር። አፍንጫሽ በጣም ተቸግሮ ነበረ። አሁን ምንድን ነው እሱ? እውጠቱ ቀንሶልሻል? አዎ ቀንሷል። መድኃኒት ከህክምና እንትን አግኝቻለሁ። አሁን ደህና ነኝ፣ እየተሻለ ነው። ኦኬ። ህክምና ምን አደረጉልሽ? ምን አደረጉልሽ? ህክምና ስትሄጂ ህክምና አከሙሽ? ምንድን ማለት ምን አደረጉልሽ? የት ነው የታከምሽው? ሰቆጣ ነው የታከምሽው? መልካም። እና አሁን የአንድ ወር መድኃኒት እንደሰጠሽ ዶክተሩ ነግሮኛል። እና አሁን ስንት ጊዜ ዋጥሽ? ስንት ቀን ቀረሽ? አንድ የአራት ቀን ምናምን ይቀረኛል። የአራት ቀን መድኃኒት ይቀራል። ቀጠሮ በሀያ እንዳለብኝ ቀጠሮ። ያ ማለት ለሀያ ስድስት ቀን መድኃኒት ወስደሻል ማለት ነው። መልካም፣ እጅግ በጣም ጥሩ። ስለዚህ እንግዲህ በባለፈውም ስንነጋገር እንደነበረው አንቺ እጅግ በጣም ተቸግረሽ ነው የነበረው፣ መስራት አልቻልሽም። ኢቭን የግልሽን ስራ ሰርተሽ ከፍተሽ እንኳን እየሰራሽ እንደነበረ እና ነገር ግን ይሄ ፊትሽ ላይ ባለው ህመም ምክንያት ሰዎች ምግብ ቤትሽ መጥተው መመገብ እንዳልቻሉ እየነገርሽ ነበረ። በዛም መሰረት ለአርቴ እንደዚህ ሚዲያ ወይም ደግሞ ይህን ቪዲዮ ለሚያዩ ሰዎች እርዳታ እንደሚያስፈልግሽ ነግረናቸው ነበር። እሱም ብዙ ሰዎች በጣም ጸሎት እያደረጉልሽ እንደነበረ እኔ ማውቃለሁ። አንቺም በግልሽ ከታከምሽ በኋላ ምን ተደረገልሽ? ምንድን ነው የተደረገልሽ? ህክምና እርዳታ ተደረገልኝ። ምን ምን አደረግሽ? ማን ነው የደገፈሽ? ማን ነው የደገፈሽ? ድርጅቱ ነው። ድርጅቱ አክሽን ነው። አክሽን ምን ምን አደረገ? መጀመሪያ ሆስፒታል የሴቶች ከታጣቂ የጾታዊ ጥቃት የደረሰባቸው ከነሱ ወደ አክሽን ላኩኝ። አክሽን እርዳታ አደረገልኝ። ሆስፒታልስ ምን አደረጉልሽ? የሴቶች ጥቃት የደረሰባቸው የሚታከሙበት ማዕከል አለ፣ ዋን ስቶፕ ሴንተር ነው። እዛ ላይ ያሉ ሰዎች ናቸው ወደ አክሽን ያገናኙሽ? እነሱ ናቸው ሊንክ ያደረጉሽ ማለት ነው። ስለዚህ እዛ ሆስፒታል ምን አደረጉልሽ? ምንድን ነው እርዳታ? እነሱም ሰጡኝ፣ ሶላት ሰጡኝ፣ ልብስ ለቤቢ ምናምን ሰጡኝ፣ ዳይፐር ምናምን፣ ሳሙና ሰጡኝ። ከዛ አክሽንስ ምንድን ነው ያደረገልሽ? አክሽን ደግሞ 4500 ብር። በጣም ጥሩ። አሁን እንዴት ነሽ? ምንድን ነው የሚሰማሽ? ለምሳሌ በራስ መተማመንሽ? አሁን ደህና ነኝ። በቃ ውስጤ ደስ ይለኛል። በቃ ደህና ነኝ። ራሴም በቃ እንጃ እንደዚህ ከባለፈው ስለቀነሰ በቃ ከባለፈው ቀይ ከመሆን ጥቁር ከሆነም በቃ የታመምኩም አይመስልም። ደስ ይለኛል። በቃ አሁን ደህና ነኝ። መድኃኒቱን እየወሰድሽ ነው? አሁን ቀጠሮልሽ? በቀጠሮሽም ትሄጃለሽ? መልካም። እንግዲህ በባለፈው እጅግ በጣም በዙሪያ የሆነ ሁሌ ወልጄም ነፍሰ ጡር እያለሁም ከወለድኩም በኋላ በጣም የምደግፈው የደግ ሰው እንዳለች ነግሬሽ ነበር እና እሷ እንግዲህ ዛሬ ለተመልካቾቻችን በጋራ እንድናመሰግናት ብዬ ነው። ማለት አሁን ያለ ነው ጸመራ የሚባል በሰቆጣ ዙሪያ የሚገኝ ቀበሌ ላይ ነው የመጣ ነው እና የመጣንበት ምክንያት በሁለት ዓላማ ነው። አንድም አንቺን ባለፈው ደውለሽ ጤና እጅግ በጣም ተሻሽሏል፣ እንደውም አታውቀኝም ብለሽ ነበር፣ በጣም ተሽሎኛል ብለሽ ነበር። አንድ በጣም ጉጉት አለኝ አንቺን ለማየት፣ ሁለተኛ ደግሞ እሷን አለሚቱንም በዛው አመሰግንሻለን ብለን ምስጋና ለማቅረብ ነው። አለምዬ አመጭም
አሁን ቤታችን ሙሉ ሆኗል ማለት ነው። አለምዬን ይዘናል። ስለዚህ አለምዬ ስለመጣሽ በጣም በጣም ደስ ብሎኛል። እስኪ ስለ ውቢት ጤና ነገርኝ። አሁን ምን መሻሻል አለ? እስኪ አንቺስ ምንድን ነው ያደረግሽላት የሚለው እንድታጋሪ እንፈልጋለን። ውቢት ዝሮ የውቢት ፈጣሪ መቼም ከይሄ ማድረሱ ትልቅ ደስታ ነው። እንኳን ሌላ ሰው በቃ እዚህ ቁጭ ብላ ቆይቶ ሰው እንጀራ ምናምን ብሎ ምግብ ብሎ ሲያዝብላ አረ ምንድናት ብሎ ኮስተሩ ብሎ ሲመለሱ አይ እንደዚህ እንደዚህ አጋጥሟት ነው እንጂ በሽታ አይደለም፣ በቃ በዚህ ነው በዚህ ነው መጸየፍ አይቻልም እያለ ብዙ ሰው እያዝናናን፣ አንዱም እስኪ በቃ ይህን ጸበል ይህን ምን እንደልክልሽ እያለ እኛም ደግሞ እየተጸለይን ኪዳነ ምሕረት ምስኪን ጸልያት እያለ ከድንጋይ ስር ቁጭ ብለን ኪዳነ ምሕረት ይችንች ካዳንሽ ብለን እንጀራ እየበላነ ዝክርሽ ዝክር እሷን ታነሳለሽ እያለ ያደረስናት ብዙ ብዙ ፈጣሪ ሲልን መቼም ጥሩ ሰው አጋጥማት ከዚህ ያደረሳት ትልቅ ደስታ ነው። ያው እኔ በጣም በቃ ምንም ማለት አልችልም። ፈጣሪ ግን በቃ ፈጣሪ ራሱ በእግር ይመጣል ሲባል አላምንም ነበር። በእግር እንደወረዳት ነው ያወቁኝ ማርያምን። እኔ በእግር ፈጣሪ በእግር መጥቶ እቤት አክሟት ተደብዬ ነው የማስበው። ዝሮ ዝሮ ማን ማን ድርጅቱን ብዙም ስለ ባልናገርም ትልቅ ደስታ ላይ ነኝ። ያው ቀጣይም ደግሞ ከዚህ የበለጠ ደስታ ታገኛለች ብዬ አስባለሁ። ሰው ለማየት ጨንቋት፣ ሰው ከፊቱ አቁይ ልጅ ጨንቋት፣ ልክ እሷን ሳየት እንዳረዊት እሳት የተበላች ልጅ የሚባል ድረስ እኮ ነው። እሳት የበላት ያች ልጅ ከአንቺ ቤት የነበረች እሳት የበላት አረ እሳትም አልበላት እዚህ እንደዚህ አደጋ ደርሶባት ነው እንጂ ስልን ነበር። አሁን ደግሞ ትልቅ ደስታ ነው። ዙሩ በጣም ነው የማመሰግንሽ። ማለት አንቺ በጣም መልካም ሴት ነሽ። አይ በእውነት ነው የምነግርሽ። ማለት ከዚህ በፊትም ለእኔ ራሴ በግሌ ያደረግሽልኝ ብዙ ነገር ስላለ ይሄ መልካምነት ግን እንዴት ነው ማለት እዚህ ቤት አንቺ ቤት መጥቶ ተቸግሮ ያልበላ ያልጠጣ ሰው የለም። ታስታውስ ከሆነ እኛ ጋር የመጡ ሰዎች ነበሩ። አሁን ከባለቤት ከኔ ውጭ ዝም ብለው አብረው የመጡ ሰዎች ነበሩና ማደሪያ አጥተው እዚህ ቤት አንጥፈሽ አልጋሽን ለቀሽ ስታሳድሪያቸው አውቃለሁ። እና ይሄ መልካምነት እንዴት መጣ? እንዴት ነው ለሌሎችስ መልካምነት ማጋራት የሚቻለው የሚለው እንደው ከኤክስፒሪያንስ እንድታሳወቅ ይፈልግ ነበር። እኔ ይሄን በፊትም ልጅ እያለሁ አውቃለሁ፣ ግን የዛሬ አመት ይሆናል ቅም አመት ምረቱ ብዙ አላውቅም እ ነሐሴ 3 ቀን ማይጨው ልወልድ ሂጄ ከዛ ላይ ባሌ ሽርጥ ብቻ ለብሶ ልብስ አልነበረው መልበሻ ሲያጣ አንድ ሴትዮ የመቀነቷን ስትታርጋ ልብሱ አለበሰች። ከዛ በኋላ ግን ለካ ሰው ልጅ ስትቸገር አንተ ስትጨነቅ ሰው ያለውን ይረዳል መሆኑ ያን ጊዜ ተረዳው። ከዛ በኋላ እኔ እንደ በቃ ሰው ሲናገር ትንሽ ትግስት የለኝም እንጂ ሰው ሲቸገር አልፈልግም። መኪና ይዞ ሀብታም ከሚሆን ሰው ጋር የሚበላው ሰው ነው ደስ የሚለኝ። እኔ ሰው ተቸግሮ ወንድ ነው ሴት ነው ይሄ እንዴት ያደርገኛል አለን። በቃ በጎድን ቢተኛ በጎድን ይተኛል ሆኖ ምለወቅ በቃ እንኳን ይህን ሰዓት በዚህ ሰዓት የደረስ ነው አንድ ቀን ማለት ነው ሁለት ሴቶች ሁነን ተኝተን ሁለት ወንዶች መጡ። እባክሽ ቦታ እባክሽ ሰው ሊገለን እያሯረጠ ነው አሉ። ልጄም ሰራተኛ አለች ይሻልኛ ቤቱን ክፍት አረኩ። ከአሁን በኋላ እናንተ ከወገብ በላይ ተኙ፣ እኛ በወገብ በታች፣ መሀል ላይ ግን ካሳ መሀል ላይ አስቀምጡ። በህይ በላይ ከመጣችሁም ፈጣሪ ነው፣ ህይ በታችኛ ብንመጣም ፈጣሪ ነው ብለን በቃ እስከሚነጋ በቃ በተራ ተራ ቁጭ ብለን ሁለትን እንቅልፍ እንይዘለን አንዳችን ቁጭ እናለን ብለን ያደርነው ወንዶች ጋር ሁለት ወንዶች ጋር ሶስት ሴቶች አብረን ታችን ላይ ያድረናል። በቃ እኔ በቃ አሁንም ነገም ነገ ወዲያም ሰው አዳር እፈልጋለሁ እዚህ ቤት እንደው ማደሪያ ጠፋኝ ካለ በቃ እኔ ወርጄ አልጋውን እሰጣለሁ፣ ወይንም እኔ አንድ ቤት ተኛለሁ እነሱ አንድ ቤት ወይንም ባልተቤቴ ወንዶች ከሆኑ አብሮ ወንዶቹ ጋር ያድራል፣ እኛ ሰዎች እንፈልጋለን። እና አሁንም ቀጣይ ነገም እስከምሞት ሰው ማደሪያ ካለ የለኝም አለ። እንኳን ማደሪያ የሚበላም አለሽ ወይ እባክሽ አጣሁ ካለ ሰባል ከሌለኝ የለኝም። በዚህ እኔ ዙሩ ዙሩ ለወደፊቱም ቀጣይ ነው ይሄ አለማት። በጣም ነው ደስ የሚለው ውቢት። እስቲ አለምዬን አመስግኛት። አለምዬን አመስግኜ ምንም አልጨርስም። በጣም ነው የምወዳት፣ በጣም ነው የማመሰግናት። በቃ እዚህ ቤት ወጥቼ ማመስገን ሳይሆን እዚህ ነው በቃ ያደግኩት ማለት ይቻላል። ወለድም ማለት ነው። በቃ ከዚህ ቤት ወጥቼ አላውቅም። እንደ ልጆች አድርጋ ነው የምታየኝ።
በጣም ነው ማመሰግናት፣ በጣም ነው ምወዳት። ጋሽ ሙሉቀን ማንተን በጣም በቃ አመሰግናለሁ፣ በጣም አከብራለሁ። እኔ ብቻ የማደርገው ነገር የለኝም፣ እግዚአብሔር ብቻ ራሱ ያንተውን ፈጣሪ ያለው ብሎ ፈጣሪ ይጨምርልህ። ያንተውን ነው አውግተን አንጨርስም፣ ምክንያቱም እግዚአብሔር ነው አንተን ያወረዳት ለሷ ፈጣሪ እንዳወረዳት ነው የምቆጥረው። ማርያምን እኔ በጣም ነው የደነገጥኩት። የደስ ደስ ምናምን ሲሉ ምንድነው ውብነሽ ልትድናራ ውብነሽ ትድናለች ማለት ዘበት ነው። ግን ነይማ ስት ማን ነው እንደዚህ እንደዚህ አኩና ደነገጥኩ። በቃ ስለ እኔ ጉድ ሳወራችሁ ስለ አንቺ አላወራንም ሄደች ነው እንጂ ያለ ነው እጅ ስታመመች አላለ ችግር የለም ብዬ ሳንጠይቅሽ ነው ያን ነገር ያደረግሽልኝ። እኔ በጣም እገረማለሁ። በዛ ሰዓት ደግሞ የሚገርምሽ ማረፊያ አጣ ወፍ ታውቂያለሽ። በቃ እንደዛ ሆነን ነበረ፣ ደክሞናል፣ ማረፊያ አጥተን ነበረ። ግን ልፍ ስንል ኑ ብለሽ ነው በቃ እዚህ ያሳድርሽን። እኔ በጣም የምገረመው በጣም እግዚአብሔር ይስጥሽ። ልጅሽንም እንዳመማት እየነገርሽ ነበር፣ እናያታለን፣ ጠይቃታለን። በምንችለው ሁሉ እዛ ያሉ ጓደኞች አሉ፣ እዛ ሰቆጣ ሆስፒታል የሚሰሩ የማህፀን ስፔሻሊስቶች አሉ፣ እነሱ ጋር እንዲያዩት የምንችለው ሁሉ እናደርጋለን። በእርግጠኝነት ደግሞ ይሻሻላል ብዬ አስባለሁ። ይሻሻላል፣ ምንም ችግር የለውም። አንገት ደፍታ የምትቀርበት መንገድ አይኖርም። በሱ በኩል ደግሞ የምንችለው ሁሉ እናደርጋለን። ግን እኔ ምንም አላደረኩም። ፈጣሪ በቃ ማድረግ የነበረብን አይቷ ሳያት ራሱ እኮ ትክ ብዬ ሳያት ውቢት ደነገጠች ማለት ልክ እንዳየዋት ትክ ብዬ ሳያት አንገቷ እንድፍት አደረገች። ያው ምናልባት ይሄ በማህበረሰብ ውስጥ የደረሰባት መገለል አለ አይደለ? የሚደነግጡባት እንደ አውሬ እያዩዋትም ነበር። እና እንደዚህ አይነት ነገር ውስጥ እንደገባች ስለተረዳው ቁጭ እያወራ በቃ እስኪ የምንችለው እናደርጋል። እድለኞቹንም ጥሩ ቦታ ላይ ደረሳት። የአከማት ሐኪም ዶክተር አማር ይባላል። በሰቆጣ ሆስፒታል፣ በተፈራ ያሉ ሆስፒታል የውስጥ ደዌ ስፔሻሊስት ነው። በጣም ጥሩ ሰው ነው፣ እጅግ በጣም ጥሩ ሰው። በስልክ ደውዬ እንግዲህ አስቢ፣ አንድ ስፔሻሊስት ጋር የእሷን ስልክ ሰጥቼው ደውሎላት ነው አግኝቶ ያከማት። እና እጅግ በጣም በጎ ሰው ነው። አሁን ራሱ አብረን ልንመጣ ነበር፣ እሱ በጣም ስራ ስለሚበዛበት ነው። ሰቆጣ በቀጠሮ ስትመጭ እንግዲህ የምንገናኝ ይመስለኛል። ካልተገናኘንም እሱ ጋር ስለምትገናኙ እሱ ብቻ ነው፣ ሌሎች ስፔሻሊስቶች አሉ። በጣም አንቺን ማግኘት የሚፈልጉ በጣም በጎ ሰዎች አሉና ቀጠሮችን በዛው ቀጥይ። ዶክተር አማርን አመስግኑ። አብረን ከተገናኘን እሰየው አብረን እንላለን። እንግዲህ ዶክተር አማረ እናመሰግናለን። ሙያህን እንዲያሳድግልን እንፈልጋለን። በጎ ሰውም ስለሆነ ማለት ነው እንደዚህ ነው የምናደርገው። ፈጣሪ ይጨመርልን፣ ከፍሎ ጥሩ ቦታ ይድረስ። ዝሮ ዝሮ ግን ፈጣሪ ይርዳው። ዝሮ ዝሮ ሰው ተናግሮ አይደለም፣ እግዚአብሔር ጥሩ ለሰራው እግዚአብሔር ይሰጣል። ራሱ የእጁን አያጣም ጥሩ ለሰራ ሰው። እች ልጅ እንደዚህ ትላለች ተብሎ ማንም አያስብ። ቀረሽ ነው በቃ፣ ቀረሽ ነው። ሰው አብሮ ለማደርም ሲጸየፍ የሚያውቁት በቃ አብረን ስንምኖር አይመስልም። ሌላ ሰው ግን እዚህ ቡና እያፈላች ስትቆይ ትጨነቅና እዚህ ቡና ስታፈላ ወጥት ብላ ትሄዳለች። ወጥት አልቅሼ ነው የምገባው ብለኛል። ከወጣሁ አልቅሼ ሰው ይደነግጣል። ኧረ እኛ አትመስልንም። እኔ ራሱ ማለት ነው ልጄ ወልዳ ልጄን ማሳስል ዋኔ ምስራልኝ አንቺ የቤትሽ ነይ ብላ ልታሳርሰል አሳርሳ በክርስትናው አንድ አይነት ልብስ አሁን እኮ ፈልጌ ታጥቄ አንድ አይነት ልብስ ስንል፣ አይ እሷም እኔ ጋር በቃ መድረስ አለበት ብዬ ልጆቼ ጋር እኩል አንድ አይነት በቃ ሁላችን ለበት ነው ሰው እሷን እሷን በቃ። ግን ለእኛ አትመስልንም። አንድ ቀን አዲስ አበባ ሄደች እና ሱሪ አርጋ መነጠር አልገመጠአታደለች ማለት ልክ ፈረንጅ መሳ ጸጉራ በኋላ እሷ በዚህ አወቅናት። እንግዲህ ምልክት ያለው ሰው ማግባት አይችልም እና በዛ ነበር። አሁን ደስ የሚለው ያ እንትን ነው፣ የጠባሳ የነበረው ሁሉ እንትን ብሎ አሁን ቆዳ እየፈጠረ በቃ ይሄ ሰዎቹ እንኳን እንደዚህ ለመንካት የሚሻገር ይመስላል። እኛ ግን እንደማይሻገር እናውቃለን እኮ። አንድ ሰው እኮ ነው ይሄ እንደዚህ ሲለኝ እኔ የእሷን የተሻገረች አለኝ። ገና የእሷ ሳይፈጠር እኔ አሸንዳ ሂጄ ሰው በታጠቡ ሳሙና ስታጠብ ነው እንጂ እንጂ በእሱ አይደለም። አሁን ሰው ግን አብረን ስለምንውል አብረን ስለምናድር እኔን ልብስ ትለብሳለህ፣ የእሷን ሻርብ እንለብሳለን። እሱ አይሻገርማ። ይሄ እኮ መጀመሪያ እንደ ሲመታት በቃል ቤት በዚያ የተነሳ ሁቃይሄ ተመልከች ቆዳ ሆኗል። ይሄ ቆዳ እየሆነ ነው። እና ዶክተር አማረ ጋር ስናወራ ምንድን ያለው ይሄ ምትን ተከትሎ ይሄ ሰዎች ከተጎዱ በኋላ ሲመቱ ወይ ቁስል ሲኖር እሱን ተከትሎ የሚመጣ የቆዳ መልቀቅ ህመም ነው አለ። እና በጣም ሕክምና ከተደረገበት በጣም እኔ እንደውም ወደ ካንሰር ይሄድባታል በጣም ተጨንቄ ነበር። ነው
እኔ መጥፎውን ነገር ነው ከሱ ጋር የሚያወራነውና ልክ እንደ እንደዛ የሚመስሉ ፊቸሮች አሉት ግን ይሄኛው ያንተ ከትሪ የሚጠይቅ ቆዳ እንዴ የቆዳ መልቀቅ የቆዳ ቀለም መልቀቅ ነው እሱን ተከትሎ የሚመጣ ነው በደም መዳይቱን ኮስተል ክሪተር ካርግች ሙሉ በሙሉ የመዳን ድር በጣም ከፍተኛ ያለ እንዳልኝና ይሄው ያየን ነው ለውጡ ከተተልሽና አድርጊ በፍጹም ወደ ኋላ እንዳት እንግዲህ በተቻለ መጠን ደግሞ ከዶክተር አማር እኛም የሚረዱሽን ሰዎች አሁን ድረስ እርዳታ ያስፈልግሻል ምትበዩ የለሽም ምትኖሪበት የለብሽም መስራት እንደማትችል ነግርሽኛል ቢያንስ ከመሻለሽ ድረስ ይዛሻለች ዓለሚቱ ነች እና አክስትሽ ባል ማለት እንዳልሽ እነሱ ናቸው አሉ እነሱንም ማመስገን እንፈልጋለን እጅግ በጣም እናመሰግናቸዋለን እነሱን እንግዲህ አሁን ምን ትፈልጋለሽ ነው ተጨማሪ ምን ይደረግልኝ አሁን የሚያስፈልጉሽ ነገሮች ካሉ እዚህ የሚመለከቱ ይሄን ቪዲዮ የሚያዩ ሰዎች ሊረዱሽ ቢፈልጉ ምንድነው ትፈልጊው አካውንት ቁጥርሽን ባለፈው አብሬ ልክቻለሁ ድጋሚ ልክልሻለሁ ግን የምትፈልጋቸው አሁን አስቸኳይ አንገብጋይ የምትያቸው ድጋፎች ካሉ እነሱ መግለጽ ትችላለሽ መድኃኒቱን በቃ መድኃኒት ካገኘሁ እኔ መድኃኒት ጤናዬን ነው ጤናዬን ብቻ እፈልጋለሁ ከዛ ሰርቼ ኢትዮጵያውያኖች ኩሩ ናቸው የሚገርምሽ ነገር በዚህ ችግር ውስጥ እንኳን የሚያስፈልገኝ ጤናዬ ነው በቃ ጤናዬን ከዳንኩ ሰርቼ እበላለሁ ነው ያለችኝ ባለፈውም እያለችኝ ነው ጤና ካገኘች እኮ ይሄ ልጅ ይቀራል ኋላ እዚህ ቤት የሚቀራል ወይንም ከእናቷ ይቀራል እህቷ አለች በቃ አንዲት ልጅ ማቀጥራ የስራ ልምድን ታውቃለች ቢዝነስ ነበረች ቢራ ትሸጣለች በደንብ ምግብ መስራት ትችላለች በቃ እኮ ማንኛውም ስራ መስራት ትችላለች ግን ይሄን ይዛ ግን ምግብ መስራት አትችልም ይዘኝ ሚገርም እኮ ነገር በዛ ነው እንጂ እኮ ጤና ካገኘች ጤና ማለት ብር ነው ጤና ማለት በቃ ብር ነው ጤና ካለች እኮ ተገዝተም ትበላለህ አሁን እኔ ጤና ካለኝ ምን ሌላ ባልሰራ ሌላው ጽፍ የቁጥር ባልችል ወጥ ቤት ይቀጠር ያለው ወጥ ቤት ሰርቼ እበላለሁ ማለት እኔ ተነ አው ማንም ቤት እና የምፈልገውን ስራ መስራት ይችላል አሁን እቺ ልጅም ጤና ካገኘች መድኃኒት ካገኘች ብር በቃ በኋላ ነው ጤና ካለ እኮ ጤና ማለት ብር ነው መኪና ከሚቆይ ጤና ቢቆይ እንደዚህ ነው ጤና ካለ እንኳን አንዱ ጋር ተጠግቼ ተጠግቼው ላለው ወብርቼው ላለው እሰራለሁ እንዴ ማንኛውም ሰው አለች በቆልታ ብየስ ብዞርም ጤና እኮ ብር አይገኝ በጣም ነው ማመሰግነው ግን ባለፈው እንደነገርኩሽ ውቢት ዋናው አሁን ከደስ ያለኝ ከቆዳ መቀየሩ ባሻገር የራስ መተማመኗ ተመልሶ አይገርምሽ እየጣለት ነበር አው ጭንቀት በቃ ጭንቀቱ ነው ወይ ነው ሁለተኛም እንግዲህ ወለድም ሀጢያት ነው አረዳት አይምሮ አይጨነቃል ይሄ ልጅ ብዙ ነገር ይፈልጋል ዛሬም ነገም ማጠዋሃ ማምጣት አለ ይገርካል ተላሳው መሸከም ሀልበላ አይተሸከም ምንም በልታ አይደለም ይወጣል ከእንትኖቹ የገዛሁት በሶ ነው አፍሰን ይሰጣል በሁሉም እንኳን ራስ አልሆነች በጣም የሚገርም ነገር አሁን ወደቀች ይወጥ ትላለች ከምት ወርቅን ራንታስ እኔ ባልሽ አላለም ግን ታስብ ይየዘም አናደደችና ማለት በቃ ለምን እንደየ ትላለ የልጅ ቆኔ እኔ ራሱ ቁጭ አዝየው ቁጭ ይላል ምን ነገር ሰራለች እኔ ከምሸት እሷ መሸት ትላለ ምግብ እሷ ብትሸት እሷ ገራ ነው ሸት ትላለ ልጅ ምን ይሄን ማዝ ትላለ እናቱ ስለማያውቃት ያገር ሰው ሌላውም ቢሆን ከሰው ማይሸጋገር በሽታ ነው አውቀዋት መተው ነው ካልተመቸሽ መተው ነው ልጁንም ምናሰው እናስባለን ብየዝማር መኪናም የምትይዘው ማግኔት የሚቻለው ጤና ስትይ ይሄ ነገር እኮ ይሄን እየተስፋፋ ነበር አሁን ጀመረ ሀይት ሆነ የነበረችው እቺናት መጀመሪያ መሆኗን ግን ይታወቃል እና በዛ ነው እስከዚህ የደረሰው ማለት ከዛ ጀማመረውና አለ እና በዛ ነው ብር ማትፈልገው ነው አትክክልሽ አይ እኔ ምልሽ ምን ለማትፈልግ ይመስልሽ በራስ መተማመን ሰው ካለው ሰው አመረው ጤና ከሆነ ሌላ ሁሉ ይድናል ሰው መዳን የሚጀምረው ከዚህ ነው እዚህ በስነ ልቦና ከወደቅሽ ምንም መዳን ብትወስድ አትነሽምና ፈገግታው እንኳን ይዋል ባለፈው እኮ እንደዚህ አልነበረች በጣም ተሰብራ ነበር ወለቴ ነው ነገር የባለፈው ቪዲዮ ቆይ ያሳይሻለሁ ተሰብራ ነበር ከስነ ልቦና በጣም ላሽቆ ነበርና አሁን ትንሽ መነቃቃት አላየሽ የመዳን ተስፋ ሲኖር እንዲህ ነው የምትሆነው ሁሉ መልካም ይሆናል ከተተልሽን ቀጥ እኔ ማድረግ ያለብኝ አረጋለሁ ዓለሚት ማድረግ ያለባትን ታረጋለሽ እንግዲህ ሌሎች ደግ ኢትዮጵያውያኖች ማድረግ ያለብኝ የሚያርጉልሽ መስለኛል የጥሪ ያስተላልፈናል የሚያርጉልሽን ያድርጉልሽ እኛ እንግዲህ ከዚህ በላይ ምንም ልንል አንችልም ነገር ግን በእርግጠኝነት ነገ ከዛሬ ተሻለ
በጤናሽም በሁሉም መንገድ ይኸው በረከት ደግሞ እያደገ ነው። እና አንቺ በጣም ቆንጅዬ ልጅ ነው። ደግሞ እኮ በጣም ቆንጅዬ እኮ ናት። እንዲሁ በቃ በወቅቷ ውብ ነው የነበረ አሁንም ይወታ ያለ ውብ በቃ ውብ ሴት ናት። እና ሁሉም ነገር መልካም ነው እንዳትሰበይ ለማለት ነው። በጣም አመሰግናለሁ እህቴ። ወይ በጣም ነው ፈጣሪ እያወረደ አይደል? ፈጣሪ እያወረደ ጤና። በጣም አመሰግናለሁ። በጣም ደስ ያለኝ። እንግዲህ ደህና ሁሉልን ነው የምንለው። እንግዲህ መልካም ያሰማል። እሺ፣ በጣም አመሰግናችሁ ጋሽ ሚካኤል። በጣም አመሰግናለሁ። ከፈጣሪ እንዲያው ይባርክህ፣ ሰውኩ ይሰከል። እሺ፣ አመሰግናለሁ። ዶክተር አማራም በጣም አመሰግናለሁ። እሺ፣ መልካም። ዶክተር አማራም ግን የማወቅ አለብን። እንዴት ታውቃለሽ? አስታውቃችኋለሁ። ዶክተር አማራ እንደገና በማህፀን ስፔሻሊስትም አሉ። በጣም በጎ ሰው። ያንቺ ልጅሽንም ያምማትን ከእነሱ ጋር አስተዋውቅሻለሁ። በጣም ጥሩ ጥሩ ዶክተር አበን የሚባል የህፃናት ስፔሻሊስት አለ። በጣም በጣም እጅግ ካልመጣ ብሎ ነበር እሱ። እንደውም እሷን ውቢትን ለማየት ማለት ዶክተር አማረ ነግሮኛል ብሎ፣ ግን ስራ ስለሚበዛ እንደምታውቂው ብዙ ኬዝ ስለሚኖር ነው ያልመጡት። ሌላ ሁሉ መልካም ይሆናል።